ዛሬ ደግሞ ምርጥ የሆነ ዌብሳይት ገንዘብ የምትሰሩበት ኢትዮጵያ ውስጥም ላላችሁ ውጭም ላላችሁ ሰዎች አሪፍ ነው፣ አሪፍ የሆነ ፕላትፎርም ነው ብዬ ያሰብኩትን ይዤላችሁ መጥቻለሁ። ይሄ ፕላትፎርም ላይ እንግዲህ ዛሬ ያለምንም ኢንቨስትመንት ወይ ደግሞ ዲፖዚት ሳታደርጉ ጌም እና እንዲሁም ደግሞ ሰርቬይ በመስራት ገንዘብ የምትሰሩበት ፕላትፎርም ነው ማለት ነው። ፕላትፎርሙ ላይ እንግዲህ ውስድሮ ማድረግ የምትችሉት በፔፓል አካውንት ነው። እንግዲህ ፔፓል አካውንት የሌላችሁ ሰዎች ኢትዮጵያ ውስጥ ላላችሁ ሌላ ሀገርም ላላችሁ ቬሪፋይድ ሆነ ፔፓል አካውንት ክሬት እንዴት እንደሚደረግ ቪዲዮ ስለሰራሁላችሁ እሱም ቪዲዮ እያያችሁ ፔፓል ክሬት ማድረግ ትችላላችሁ። እዚህ ዌብሳይት ላይ ደግሞ ስትሰሩ ሚኒመም $2 USD ነው። በጣም ትንሽዬ ገንዘብ ስለሆነ በደንብ የምሰሩበት ከሆነ አሪፍ ገንዘብ የምታገኙበት ዌብሳይት ማለት ነው። እኔም እየሰራሁበት ፍሪ ባገኘው ታይም እየሰራሁበት ያለው ዌብሳይት ስለሆነ ተጠቀሙበት እላችኋለሁ። እንግዲህ በዚህ ዩቲዩብ ቻናል ላይ ብዙ አስተማሪ የሆኑና እንዲሁ ደግሞ ኦንላይን ገንዘብ መስራት የምትችሉበትን ቪዲዮ ስለምሰራላችሁ ሰብስክራይብ ያላረጋችሁ ሰብስክራይብ ያላረጋችሁ ቤተሰብ ሁኑ፣ አበረታቱ እላችኋለሁ። እንዲሁ ደግሞ ይሄ ቪዲዮ ብዙ ኢትዮጵያኖች ጋር እንዲደርስ ላይክ እና ሼር እያደረጋችሁ እንድታበረታቱ እጠይቃችኋለሁ። እንግዲህ ቀጥታ ወደ ዛሬ ቪዲዮ እንሄዳለን። ተከታተሉኝ። ቴንኪው። እንግዲህ ቤተሰብ እዚህ ጋር እንደምታዩት ብዙ ቪዲዮዎች ሰርቼላችኋለሁ። ፍሪ ማይን የምታደርጉበት የአረክሲ USDT ቢትኮይን እና BNB ፍሪ ማይን የምታደርጉበት እንዲሁ ደግሞ ኢትዮጵያ ውስጥ ላላችሁ ቬሪፋይድ ፔፓል አካውንት አከፋፈት ብዬ ቅድም እንደነገርኳቸው ቪዲዮ ሰርቼላችኋለሁ። እዚህ ላይ በጣም አሪፍ የሆኑ ዌብሳይቶች አንዳንድ ሰርቬይንጎች እና አንዳንድ ጌሞች በመጫወት ገንዘብ የሚሰሩበት እንዲሁ ደግሞ የሞባይል አፕሊኬሽኖች ልጅት የሆኑ የሚከፍሉትን ቪዲዮ ስለሰራሁላችሁ እኚህን ቪዲዮዎች እያያችሁ መስራት ኦንላይን ገንዘብ መስራት ለምትፈልጉ ሰዎች ኦንላይን ገንዘብ መስራት ትችላላችሁ ማለት ነው። ለዛ ያው በየጊዜው ደግሞ አስተማሪና እንዲሁ ደግሞ ኦንላይን ገንዘብ የሚሰሩበትን ቪዲዮዎች ስለምሰራላችሁ ቤተሰብ ሁኑ። ሰብስክራይብ ያላረጋችሁ ሰዎች ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። እንዲሁ ደግሞ የደውል ምልክቷን ኦን አርጓት በየጊዜው ቪዲዮ ስለቅ ቶሎ እንዲደርሷችሁ ወይ ደግሞ ኖቲፊኬሽን እንዲደርሷችሁ ማለት ነው። እንዲህ ደግሞ እዚህ ጋር ቴሌግራም ቻናል አለኝ እዚሁ ዲስክሪፕሽን ቦክስ ላይ ታገኙታላችሁ። ያን ቴሌግራም ቻናልም ጆይን አድርጉ። አንዳንድ ጊዜ ቪዲዮ ለመስራት የማይመች ኮንዲሽኖች ካሉ እዛ ላይ ሊንኮችን ስለሚለቅላችሁ ማለት ነው። እሱንም ጆይን አድርጉላችኋለሁ። ወደ ቀጥታ ወደ ዛሬ ቪዲዮ ስንሄድ የዌብሳይቱን ሊንክ የምታገኙት የመጀመሪያ ኮሜንት ሴክሽን ላይ ነው የሚያስቀምጥላችሁ። ኮሜንት ሴክሽን ላይ ነው አሁንም የሚሰሙ ከሆነ ኮሜንት ሴክሽን ላይ ነው የሚያስቀምጥላችሁ። እንዲህ ወይ ደግሞ ቴሌግራም ቻናል ላይ ታገኙታላችሁ ማለት ነው። እሱን ክሊክ ሲታደርጉ ቀጥታ ወደዚህኛ ያመጣችኋል ማለት ነው። ግራብ ፖይንትስ ይባላል ዌብሳይቱ ስም ግራብ ፖይንትስ ይባላል። ወደዚህ ያው እዚህ ጋር እንደምታዩት join millions of users and make money by just watching videos, taking surveys, playing games and more ይላል። ጌም በመጫወት ቪዲዮ በማየት ሰርቬይ በመስራት እንዲሁ ደግሞ በሌላ ነገሮች ብዙ ሚሊዮኖች ወይ ደግሞ ሚሊዮን የሆኑ ዩዘሮች እየተጠቀሙበት ያሉበት ዌብሳይት ወይ ደግሞ ፕላትፎርም ነው ማለት ነው። እዚህ ፕላትፎርም ላይ እኔም እየሰራሁበት ያለው ወይ ደግሞ እየሞከርኩበት ያለው ዌብሳይት ስለሆነ ተጠቀሙበት እላችኋለሁ። እዚህ ጋር ሳይን አፕ ነው የምትሉት። ሳይን አፕ ስትሉት እዚህ ጋር ሳይን አፕ ዩዝ ጎግል ማለት ትችላላችሁ። እዚህ ጋር ሳይን አፕ ዩዝ ጎግል ትሉትና አንዱ ጎግል ያስመርጣችኋል። ከዛ ጎግል ትመርጡታላችሁ። ከዛ በኋላ እኔ አንዱን ጎግል መረጥኩት። ከዛ ያው ከዚህ በፊት ሳይን አፕ ስላደረኩ ኦልሬዲ ሳይን ኢን ብሎ ይችላሉ ማለት ነው። እናንተም በፌስቡክ ትችላላችሁ፣ በጎግል ትችላላችሁ፣ በኢሜይልም ትችላላችሁ። እዚህ ጋር እንደምታዩት 1164 ኮይኖች ሰርቼዋለሁ ማለት ነው። 1164 ኮይኖች ሰብስቤያለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት ይሄው $5 ይሄ 20 ሚኒት ስራ ነው። ይሄን ስራ በመስራት እንዲሁ ደግሞ ይሄ 4.21 ሳንቲም USDT ማለት ነው 30 ደቂቃ ስራ ነው። ይሄ 3.68 ሳንቲም $3 ከ68 ሳንቲም የ20 ደቂቃ ስራ ነው። እዚህ ጋር እንደምታዩት $3 ከ29 ሳንቲም የ11 ሚኒት ነው ማለት ነው። እዚህ ጋር ደግሞ እንደምታዩት ጌሞች ናቸው። እዚህ ጋር ደግሞ ጌሞች አሉ ማለት ነው። እነዚህ ስራዎች በመስራት ያው ገንዘብ ማስራት የሚችሉበት ወይ አለ ማለት ነው። እዚህ ጋር ወደ ታች ስትመጡ ጌሞች አሉ። እንዲሁም ደግሞ ኦፈር ወርስ የሚባሉ አንድ
ዌብሳይቶች እዚህ ጋር ሊንክ የሆኑት አሉ። እነሱ ላይ ገባታችሁ ስራ እየሰራችሁ ቀጥታ ወደዚህ የሚሰሩት ኮይኖች ወደዚህ እንዲመጣላችሁ ያደርጋል ማለት ነው። ሶ በዚህ አማካይነት አድጌት ሚዲያ አለ፣ ታይሞል አለ፣ ቱሮክስ አለ፣ ሎት አብል አለ። እኚህ ነገሮች አሉ ማለት ነው። እኚህ ነገሮች አሉ ማለት ነው። ሶ በዚህ አማካይነት ልትሰሩበት የምትጽፉበት ዌብሳይት ነው ማለት ነው። እዚህ ጋር ሪዋርድስ የሚለው አለ ሁለተኛ ላይ። አሁን እዚህ ጋር እንደምታዩት እዚች ጋር ዩኒድ 836 ግራብ ፖይንትስ ያስፈልገኛል። አሁን 1164 አለ። ሶ 2000 ከሞላ እዚህ ጋር $2 ነው ማለት ነው። ሚኒመም ወስደዋል ይደርሳል ማለት ነው። እቺን ክሊክ ሳደርገው እንደምታዩት $2 $3 3000 ከሆነ 4000 ከሆነ ደግሞ $4 ይሄ ግራብ ፖይንትስ ይባላል። ግራብ ፖይንትስ 5000 ከሆነ ደግሞ $5 ነው ማለት ነው። ሶ በፔፓል ማውጣት እችላለሁ ማለት ነው። አሁን እኔ $2 ላይ ለማድረስ 1164 ስላለኝ ወደ ስንት ነው ወደ 800 ምናምን የጎልኝ። ሶ በዚህ አማካኝነት የቅድም ያሳያቸውን ሰርቬይዎች በመስራት መድረስ ወይ ደግሞ ገንዘቡን መሰብሰብ ይችላሉ ማለት ነው። እዚህ ጋር እንደምታዩት ሊደር ቦርድ ይባላሉ አሉ። ሊደር ቦርድ ፓስት 30 ዴይስ አለ፣ ፓስት 7 ዴይስ አለ፣ የስተርዴይ አለ። እነዚህ ማለት ኮይን በደንብ እየሰበሰቡ ያሉት ማለት ነው። የስተርዴይ አሁን ለምሳሌ ብንወስድ 14790 የሰበሰበ ሰው አለ። ይሄ ማለት ወደ 14000 ማለት ነው የስተርዴይ። እዚህ ጋር ደግሞ ይሄ ሰውዬ 10420 ነው። ይሄ ማለት $10 የሰበሰበ ያለ ማለት ነው። እዚህ ጋር ደግሞ ይሄም $10 የሰበሰበ ያለ ማለት ነው። ይሄ ትላንት ነው። ፓስት 7 ዴይስ ካለ ደግሞ ባለፉት 7 ቀናቶች የሰሩት ማለት ነው። እዚህ ላይ የሰሩት ዳታው አለ ማለት ነው። እዚህ ጋር እንደምታዩት $53 የሰራ ሰው አለ። እዚህ ጋር ደግሞ ፓስት 30 ዴይስ ባለፈው 30 ቀናቶች እንዲሁ ደግሞ ስንት ነው ወደ $191 የተሰራበት ወይ አለ ማለት ነው እዚህ ፕላትፎርም ላይ ማለት ነው። ሶ ይሄ ፕላትፎርም ያው ልጅት ነው ይከፍላል፣ ተጠቅሙበት እላችኋለሁ። እዚህ ጋር ደግሞ ሪፈራል የሚለው አለ። ሌላ ገንዘብ የምታገኙበት ወይ 10% ሪፈራል ትራንዛክሽን ታገኙታላችሁ ማለት ነው። ያ ማለት በእናንተ ሪፈራል ሊንክ ይሄ ሪፈራል ሊንካችሁን አሁን ወደ ታች ስትመጡ እዚህ ጋር እቺ ሪፈራል ሊንክ ናት። እቺ በዚች ሪፈራል ሊንክ ማንኛውም ሰው ሲገባ ስራውን ሲሰራ 10% ወደ እኔ አካውንት ነው ማለት ነው። ያ ማለት የሰውየው አካውንት ላይ ግን ምንም ሚኒማይዝ ወይ ደግሞ አይቀንስም። ነገር ግን 10% ሰውየው ለምሳሌ 1000 ኮይን ከሰበሰበ 100 ግራብ ፖይንትስ ለኔ ይደርስልኛል ወይ ደግሞ ይመጣልኛል ማለት ነው። ሶ እናንተም በዚህ አማካኝነት ተጨማሪ ኮይኖች ወይ ደግሞ ግራብ ፖይንቶች የምትሰበስቡበት ወይ አለ ማለት ነው። ሶ ስለዚህ ዌብሳይት እንግዲህ ጥያቄ ካላችሁ ያው ቴሌግራም ግሩፕ ቴሌግራም ቻናሌ ላይ ያው ኮሜንት አክቲቭ ስላደረኩ በዛ አማካኝነት ልታወሩኝ ትችላላችሁ ማለት ነው። ይሄን ይመስላል። ጥያቄ ካላችሁ በዛ አውሩኝ። ሌላ ጊዜ እንግዲህ እንደዚህ አይነት አስተማሪ እና ኦንላይን ገንዘብ የምሰሩበት ቪዲዮ ስለምሰራላችሁ ቤተሰብ ሁሉላችኋለሁ። ሌላ ጊዜ ቪዲዮ ይዤላችሁ እስከሚመጣ መልካም ጊዜ። ቴንክ ዩ ሶ ማች